በስማአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የእግዚአብሔር ቤተሰቦች የእናታችን የመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች በያላችሁበት ስፍራ እግዚአብሔር ቸርነት የእናታችን የመቤታችን የቅድስት ድንግል ማርያም አማላጅነት የመላይቱ ጥበቃ የቅዱሳኑ ጸሎት ከሁላችሁ ጋር ይሁን እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን መለየታቸውንም ሁሉ ህግ መለወጣቸውንም እነርሱ በእኛ ዘንድ የረከሱ ናቸውና እንደ እግዚአብሔር አምላካችን ቅዱስ ፈቃድ በዚህ ርዕስ እንማማራለን የዚህ ርዕስ መሰረታዊ አላማ ዛሬ ባለንበት ዘመን የቤተ ክርስቲያንን እንጀራዋን የበሉ ጡቷን እየጠቡ ያደቡ በጸጋዋ ተባርከው ለቁም ነገር የደረሱ የእንጦን ስንና የመቃር ስን ቆብ የደፉ መስቀሉን ጨብጠው ሰናፊሉን ለብሰው የቤተ ክርስቲያንን አውደ ምህረት ይዘው ትውልዱን በክህደት ትምህርት ከሃይማኖት እያወጡ ወደ መናፍቃን አዳራሽ የሚያስገቡ ቢጽ ሀሳውያን ሐሰተኛ ወንድሞች የበዙበት ዘመን ስለሆነ ሁላችንም ከዚህ የሐሰት ትምህርት ራሳችንን እንድንጠብቅ ቤተክርስቲያናችንን እንድንጠብቅ እንዲሁም ደግሞ ባለማወቅ የሚጠፉትን የሚሰናከሉትን ከሃይማኖት የሚወጡትን ለመጠበቅ እንድንችል ድርሻችንን ለመወጣት የመናፍቃንን ክፉ አስተምሮ የመናፍቃንን የክህደት አስተምሮ እያነሳን ኦርቶዶክሳዊ መልስ እየሰጠን የምንማማርበት ለተከታታይ ጊዜ የምንማርበት መንፈሳዊ ትምህርት ወይንም ርዕስ ነው እግዚአብሔር መንፈስ ቅዱስ ለሁላችንም የቃሉን ደጅ ይክፈትልን እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን መለየታቸውንም ሁሉ ህግ መለወጣቸውንም እነርሱ በእኛ ዘንድ የረከሱ ናቸው ይህንን የሃይማኖት ውሳኔ ወይንም ይህንን የሃይማኖት አቋም የደነገጉ ይህንን የሃይማኖት ውሳኔ የወሰኑ ቅዱሳን ሐዋርያት ናቸው በስርዓተ ቅዳሴው ላይ ተመዝግቦ እንደምናገኘው እኛ የሃይማኖት ለዋጮችን ስራቸውን እንጸየፋለን መለየታቸውን ሁሉ ህግ መለወጣቸውን እነርሱ በእኛ ዘንድ የረከሱ ናቸው ብለው ይሄንን መልእክት ያስተላልፉ የእጁን ተአምራት ያዩ የአፉን ትምህርት የሰሙ ቅዱሳን ሐዋርያት ናቸው ቅዱሳን ሐዋርያት ዓለምን ዞረው ወንጌል እንዲሰብኩ አደራን ከክርስቶስ ከተቀበሉ በኋላ በሚያስተምሩት የወንጌል ትምህርት ላይ የሐሰት ትምህርት እየቀላቀሉ ሰዎችን ከሃይማኖት የሚያወጡ ክርስቲያኖችን ከሃይማኖት የሚያወጡ መናፍቃን ተነስተው በሐሰት ትምህርታቸው ብዙዎችን ማሰናከል በጀመሩበት ብዙዎችን ከሃይማኖት በማውጣት በጀመሩበት ሰዓት ይህንን የሃይማኖት ውሳኔ ወስነዋል እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን ብለው እነዚህ ተቃዋሚዎች በነቢያት ዘመን ሐሳውያን ተብለው ተጠርተዋል በዘመነ ሐዋርያት ካሃዲያን ወይንም ደግሞ ቢጻ ሐሳውያን ተብለው ተጠርተዋል በሰማዕታት ዘመን ደግሞ አላውያን ነገስታ ተብለዋል በሊቃውንት ዘመን መናፍቃን ወይንም ደግሞ ጥቃ ወይንም በዘመናችን ተሐድሶ መናፍቃን ተብለው ይጠራል እነዚህ ተሃድሶ መናፍቃን ወይንም ደግሞ ቢጻ ሐሳውያን ሐሰተኛ ወንድሞች የተባሉ እነዚህ ሰዎች የሃይማኖት ትምህርትን የሚለውጡ እውነተኛውን የሐዋርያት አስተምሮ የሚበርዙ ሰዎችን ከሃይማኖት እያወጡ ወደ ጥፋት የሚወስዱ ናቸው ከነዚህ ሰዎች ራሳችንንም ቤተክርስቲያንንም የውሃንንም ልንጠብቅ ይገባል የእግዚአብሔር ልጆች ሃይማኖት ለዋጮች ተሃድሶ መናፍቃን ወይንም ቢፀ ሐሳውያንን መናፍቃን ብሎ ቅዱስ ጳውሎስ ይጠራቸዋል አንዳንድ ሰዎች መናፍቃን ብለን ስንናገር እኛ የሰጠናቸው ስም አድርገው የሚናገሩ ሰዎች አሉ መናፍቅ ማለት የቃሉ ትርጉም ነፈቀ ከሚለው የግዕዝ ቃል የወጣ ነው መናፍቅ ማለት ተጠራጣሪ ማለት ነው ተጠራጣሪ ወይንም መናፍቅ ማለት ደግሞ ጥቂት እውነት ይዞ ብዙ ሀሰትን ወደ ሰው ልቦና ብዙ ጥርጥርን የሚጨምር ወይንም ደግሞ ጥቂት እውነት ይዞ ብዙ የሀሰት ቃል የሚናገር ማለት ነው መናፍቅ ማለት ጥቂት እውነት ብዙ ሀሰት ይዞ በእውነት ላይ የሀሰት ትምህርትን የሚዘራ ማለት ነው ግማሽ ተላጭቶ ግማሽ ተቀብቶ እንዲሉ ቅዱስ ጳውሎስ መናፍቃን የእግዚአብሔርን መንግስት እንደማይወርሱ ይናገራል በዚህ በገላትያ መልእክት ምዕራፍ አምስት ቁጥር 21 ላይ ገላትያ ምዕራፍ አምስት ቁጥር 21 ላይ እንዲህ ነው የሚለው አስራ ስድስት የሥጋ ሥራዎችን ከዘረዘረ በኋላ አስራ ሁለተኛው ላይ መናፍቅነት ይላል መናፍቅነት ከስጋ ስራዎች መካከል አስራ ሁለተኛ ላይ የተጠቀሰው መናፍቅነት ነው እንደነዚህ ያሉትን የሚያደርግ ደግሞ የእግዚአብሔርን መንግስት አይወርሱም እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል ስለዚህ መናፍቃን ሰዎችን ከሃይማኖት እያወጡ ከቤተ ክርስቲያን እያወጡ ከእግዚአብሔር መንግስት እያወጡ ለክህደትና ለዲያብሎስ አሳልፈው የሚሰጡ ናቸው እነዚህን ነው ቅዱሳን አዋርያት እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን መለየታቸውን አለ በእኛ መካከል ሆነው ከእውነተኛው አስተምሮ የተለዩ ናቸው ከእውነተኛው መንገድ የተለዩ ናቸው ለመመሳሰል ግን እኛን መስለው ቆቡን አጥልቀው ሰናፊሉን ለብሰው ነጠላውን መስቀለኛ አጣፍተው ኦርቶዶክሳዊ መስለው የክደት ትምህርታቸውን የሚዘሩ ብዙዎች አሉ ኢየሱስ ክርስቶስ ይሄ ከመሆኑ በፊት በኋለኛው ዘመን ብዙዎች በሐሰት እንደሚነሱ ማስጠንቀቂያ ተናግሯል እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 24 ቁጥር አራት ላይ ማንም እንዳያስታችሁ ተጠንቀቁ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ብሎ በደብረ ዘይት ተራራ ላይ ስለ ኋለኛው ዘመን ለሐዋርያት የነገራቸው የማስጠንቀቂያ ቃል ነው ይሄ የማስጠንቀቂያ ቃል በኋለኛው ዘመን የሚሆነውን የዓለም ፍጻሜ ሲቀርብ በዚህ ዓለም ላይ የክህደት ነገር እንደሚስፋፋ የክህደት ነገር በዚህ ዓለም ላይ እንደሚነገር ያ ከመሆኑ በፊት ከክህደትና ከሐሰት ትምህርት ራሳችንን እንድንጠብቅ በሐዋርያት በኩል እስከ ዓለም መጨረሻ ለሚነሱ ለእግዚአብሔር ልጆች ይህንን የማስጠንቀቂያ ቃል ሰጥቷል ወደፊት ስለሚመጡት ብቻ አይደለም ኢየሱስ ክርስቶስ የተናገረው እሱ ከመምጣቱ በፊት እንኳን ስለተነሱት ስለ ሐሰተኞቹ እንዲህ ብሎ ተናግረዋል የዮሐንስ ወንጌል ምዕራፍ ዐስር ቁጥር ስምንት ላይ ራሱ በቃሉ እንዲህ ነው ያለው የዮሐንስ ወንጌል ምዕራፍ 10 ቁጥር 8 ላይ ከኔ በፊት የመጡ ሁሉ አለ ከሱ በፊት መጣው ስለነበሩት መናፍቃን ከእሱም በኋላ ለሚመጡት ዓለም መጨረሻ ድረስ ብዙ ሐሰተኞች የበግ ለምድ ለብሰው በመካከላችን እንደሚመጡ ተናግሯል ከዛም በፊት እንዲህ ነው ያለው የዮሐንስ ወንጌል ምዕራፍ 10 ቁጥር ስምንት ላይ ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው ዳሩ ግን በጎቹ አልሰሟቸውም ይላል ክርስቶስ ነው ለሐዋርያቱ ሲነግራቸው ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው አሁን ኢየሱስ ክርስቶስ ወደፊት ስለሚመጡት ብቻ አይደለም እሱ ከመምጣቱ በፊት ስለተነሱ መናፍቃን ሁሉ ተናግሯል ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው ዳሩ ግን በጎቹ አልተቀበሏቸውም ይላል የዛሬን መናፍቃንን የቤተ ክርስቲያንን አርማ ይዘው ወንጌሉን መስቀሉን ጨብጠው ቆቡን አድርገው መነቆሳትንን መሪጌቶችንን ሰባከያንን ዘማሪያን እያሉ ብዙዎችን ከሃይማኖት የሚያወጡ የሐሰት ትምህርት የሚያስተምሩትን ክፉ ትምህርታቸው ልንጸየፈው ይገባል እኛስ የሃይማኖት ለዋጮችን ስራቸውን እንጸይፋለን ብለው ሐዋርያት እንደተናገሩ በጎቹ አልሰሟቸውም ነው ያሉ ኢየሱስ ክርስቶስ እውነተኛዎቹ በጎች የረኛቸውን ቃል የሚሰሙ ወንጌልን የሚያዳምጡ መሪዎቻቸውን እረኞቻቸውን የሚያውቁ እውነተኞቹ በጎች አልሰሟቸውም ከእኔ በፊት የመጡት ወንበዴዎችና ሌቦች ናቸው አለ እስቲ እግዚአብሔር ልጆች እሱ ከመምጣቱ በፊት የመጡ ወንበዴዎች ሌቦች የተባሉ እነማን ናቸው የሚል ጥያቄ ከተነሳ በሐዋርያት ሥራ ምዕራፍ አምስት ቁጥር 3 ላይ እንዲህ ተብሎ ተጽፏል ገማለያል ለሐዋርያት ምስክርነት በሰጠ ጊዜ ማለት ነው ሐዋርያቱን አይሁድ ሊያጠፉ በተነሱ ጊዜ ተዋቸው እነዚህ ሰዎች ከእግዚአብሔር ካልሆኑ ይጠፋሉ ከእግዚአብሔር ከሆኑ ደግሞ ልታጠፏቸው አትችሉም ካለ በኋላ ከዚያ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበረ አራት መቶ የሚያህሉ ሰዎች ከእርሱ ጋር ተባበሩ እርሱም ጠፋ የሰሙትም ሁሉ ተበተኑ እንደ ምናምንም ሆኑ ከዚያም በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ ብዙ ሰዎችንም አሸፍቶ አስከተለ እርሱም ጠፋ የሰሙትም ሁሉ ተበተኑ ይላል ስለዚህ ኢየሱስ ክርስቶስ ከእኔ በፊት የመጡት ወንበዴዎችና ሌቦች ናቸው ያለው ቴዳዘ ግብፅንና ይሁዳ ዘገሊላን ነው እኔ ይመጣል የተባለው መሲ ነኝ እኔ ክርስቶስ ነኝ እያሉ ተነሱ ነገር ግን ሐሰተኞች ስለነበሩ ጠፉ ዛሬም በዘመናችን ያሉት አድሶ መናፍቃን ቢፃ ሐሳውያን ሐሰተኛ ወንድሞች የሐሰት ትምህርታቸውን በማር እየሸፈኑ እሬት የሆነውን ክደታቸውን ወደ የውሃን ልብ ለማስገባትና ምእመናንን ከበረታቸው ለማውጣት እየደከሙ ያለበት ዘመን ነው ስለዚህ እግዚአብሔር ልጆች የቤተ ክርስቲያን ልጆች ሆናችሁ የሐሰት ትምህርታቸውን ልንጸየፍ ሃይማኖት ለዋጮችን ክደታቸውን ልንጸየፍ ይገባናል ከነሱ የሐሰት ትምህርት ራሳችንን እንድንጠብቅ ኢየሱስ ክርስቶስ አስቀድሞ የነገረን ቃል አለ ማንም እንዳስታችሁ ተጠንቀቁ ዛሬ አባ ነኝ ብለው የሚነሱ አሉ። ሰባቂ ነኝ ብለው የሚነሱ አሉ። ዘማሪ ነኝ ብለው የሚነሱ አሉ። አገልጋይ ነኝ ብለው የሚነሱ አሉ። ማንም ነው ያለው ስለዚህ ሁላችንም ሃይማኖታችንን በሚገባ ልንጠብቅ ያስፈልጋል ቅዱስ ጳውሎስ የሃይማኖት ለዋጮች በኋለኛው ዘመን እንደሚነሱ ሲናገር እንዲህ ነው ያለው በዚህ የሐዋርያ ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ይላል የእግዚአብሔር ልጆች ቤተ ክርስቲያንን የምትመሩ አባቶቻችን በተለያየ ዓለም ቤተ ክርስቲያንን የምታገለግሉ የቤተ ክርስቲያን አገልግሎቶች የሰነበት ትምህርት ቤት ወጣቶች ሁላችሁም በያላችሁበት ስፍራ የተሰጠን ጸጋና የተሰጠን አደራለ አደራችንን ልንጠብቅ ይገባል ቅዱስ ጳውሎስ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባትና ለመንጋ ሁሉና ለራሳችሁ ተጠንቀቁ ካለ በኋላ ለራሳችሁ ተጠንቀቁ ካለ በኋላ እኔ ከሄድኩ በኋላ አለ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ በመካከላችሁ እንዲነሱ እኔ ያውቃለሁ አለ ቅዱስ ጳውሎስን መንፈስ ቅዱስ ስለገለጠለት በኋለኛው ዘመን በመካከላችን ብዙ ሐሰተኞች ብዙ መናፍቃን ሃይማኖት ለዋጮች እንደሚነሱ ነግሮናል ለመንጋው ብቻ አይደለም መሪዎች ለሆኑ ለቤተ ክርስቲያን አገልጋዮች ለራሳችሁና ለመንጋው ተጠንቀቁ ነው ያለው ስለዚህ የእግዚአብሔር ልጆች ዛሬ ሁላችንም ራሳችንን ልንጠብቅ ይገባል ስንዴውን ከእንግርዳዱ ስንዴውን ከገለባው የእውነት ትምህርቱን ካሰት ትምህርት ልንለይና መምህራኖቻችን አገልጋዮቻችን እነማን እንደሆኑ ልናውቅ ይገባል ከሃይማኖት ለዋጮች ራሳችንንና ቤተ ክርስቲያናችንን ልንጠብቅ ይገባል ለምን ቅዱስ ጳውሎስ የተናገረው ነገር አለ ምናፍቃን የሚባሉት ክደው ከሃይማኖት ወጥተው የራሳቸውን አዳራሽ አዘጋጅተው በአዳራሽ ውስጥ የማይገባ ስራ የሚሰሩ ናቸው ታድሶ ምናፍቃን ደግሞ የሚባሉ በውስጥ ሆነው እኛን መስለው የቤተ ክርስቲያን ልጆች መስለው የክደት ትምህርታቸውን እያስተማሩ መንጋውን እያወጡ ውጭ ላሉ መናፍቃን የሚሰጡ ናቸው ምናልባት ይሄ ነገር ሲነገር አንዳንድ ሰዎች በጥላቻ የሚመስላቸው ሰዎች አሉ እነሱ ሳያፍሩ እነሱ ሳያፍሩ የሚናገሩትን ቆቡን አድርገው ሰናፊሉን ለብሰው እኔ መነኩስ የነበርኩ እኔ መሪ ነበርኩ እያሉ የማይገባ መልእክት ሲያስተላልፉ እንሰማለን እስቲ ተመልከቱ እኔ መረጌታ ነበርኩ እኔ መነኩስ የነበርኩ እያሉ ፈጣሪውን ፍጡር እያደረጉ ለጣዖት የተነገረውን ለታቦት እያደረጉ ህዝቡን ከሃይማኖት የሚያወጡ ግን እኛ መካከል የተቀመጡ አሉ ቅዱስ ጳውሎስ እንደነዚህ ያሉትን ሃይማኖት ለዋጮችን ከመካከላችሁ አውጡ ይላል አስተውሉ እንደነዚህ አይነቶቹን ከመካከላችሁ አውጡ ይላል እንዲህ ተብሎ ንድ አንደኛ ቆሮንቶስ ምዕራፍ አምስት ቁጥር 13 ላይ በውጭ ባሉት ላይ እግዚአብሔር ይፈርድባቸዋል አለ ክደው ከሃይማኖት ወጥተው ራሳቸው ለይተው በወጡት ላይ በፍርድ ቀን እግዚአብሔር ይፈርድባቸዋል እናንተ ግን አለ ለቤተ ክርስቲያን አገልጋዮች ለቤተ ክርስቲያን መሪዎች ለቤተ ክርስቲያን ልጆች ሐዋርያው ቅዱስ ጳውሎስ የሰጠው ትእዛዝ ነው በውጭ ባሉት ላይ ክደው በሄዱት ላይ እግዚአብሔር ይፈርድባቸዋል እናንተ ግን ክፉሁን ከመካከላችሁ አውጡ ይላል ዛሬ የክፋት ትምህርትን እያስተማሩ የበግለምድ ለብሰው በመካከላችን ሆነው ትውልዱን ከሃይማኖት የሚያወጡትን ከመካከላችን ልናውጣ ተምረው ቀኖና ተቀብለው ጥፋታቸውን አምነው ሳያቁ በይዋነት የሄዱትን ለማዳን ጥረት ማድረግ ይገባል ከዛ ውጭ ግን አውቆ የተኛ ቢቀሰቅሱት አይሰማም እንደተባለ አላማ ይዘው ከውጭ ድጋፍ እየተቀበሉ በቤተ ክርስቲያኒት ውስጥ የሀያና የሰላሳ ዓመት እቅድ አቅደው በአብነት ትምህርት ቤት በመንፈሳዊ ኮሌጅ በተለያዩ ስፍራ ውስጥ ገብተው የክደት ትምህርት የሚያስተምሩ የቤተ ክርስቲያንን ስርዓቷን ቀኖናዋን ዶግማዋን የሚቃወሙ የማይገባውን ትምህርት የሚያስተምሩ ሃይማኖት ለዋጮችን ክፉ ትምህርታቸውንና ክህደታቸውን ልንጸየፍ ይገባል በውጭ ባሉት ላይ እግዚአብሔር ይፈርድባቸዋል እናንተ ግን ክፉን ከመካከላችሁ አውጡ ብሎ ትእዛዝ ሰጥቶናል ስለዚህ ከክፉ ትምህርት ከሃይማኖት ለዋጮች ከታድሶ መናፍቃን የአሰት ትምህርት ራሳችንንም ቤተ ክርስቲያናችንንም ልንጠብቅ ይገባል እግዚአብሔር ልጆች አንድ ነገር አስታውሶ ቅድስት ቤተ ክርስቲያናችን ከኛ ዘመን የደረሰችው እንዲሁ በቀላሉ አይደለም ቅዱሳን አባቶቻችን ዋጋ ከፍለው መከራ ተቀብለው በእሳት ተቃጥለው በሴፍ ተመትረው በመጋስ ተተርትረው ለአናብስት ተሰጥተው ወደ ጉርጓር ተጥለው ቆዳቸው ተገፎ ስልቻ ተደርገው በአደባባይ በገመድ እየተጎተቱ ብዙ መከራ ተቀብለው ቅድስት ቤተ ክርስቲያንን በዋጋ ለእኛ አስረክበውናል እኛ ደግሞ ከአባቶቻችን ዋጋ ከፍለውባት ያስረከቡንን ሃይማኖት ከሃይማኖት ለዋጮች ከክፉ ሰዎች ከመናፍቃን ልንጠብቅ ይገባናል ዚህ ክፉን ከመካከላችሁ አውጡ ብቻ አይደለም ከክፎች ተጠበቁ ይላል ፊልጵስዩስ ምዕራፍ 3 ቁጥር ሁለት ላይ ፊልጵስስ ምዕራፍ 3 ቁጥር 2 ላይ ከክፉ ሰራተኞች ተጠበቋል የክርስቶስን ነገር አይደለም ሁሉ የራሱን ይፈልጋል እንዳለ ቅዱስ ጳውሎስ የቤተ ክርስቲያንን ጉዳይ አይደለም የክርስቶስን ወንጌል አይደለም የራሳቸውን አጀንዳና አላማ ይዘው እውነተኛ መስለው ክፉ ትምህርት ከሚያስተላልፉ ሃይማኖት ለዋጮች ራሳችሁን ጠብቁ ከክፉ ሠራተኞች ተጠበቁ ነው ያለው አንድ ነገር ልንገራችሁ የኢትዮጵያ ቤተ ክርስቲያንም ከኛ ዘመን የደረሰችው በብዙ መከራ ውስጥ አልፋን በብዙ መከራ ውስጥ አልፋን በይሁዲት ጉዲት ለ40 አመት መከራ ተቀብላለች ቤተክርስቲያን በግራኛ ህመድ 15 ዓመት መከራ ተቀብላለች በፋሽስት ጣሊያን ብዙ መከራ ተቀብላለች በራሷ ልጆች ከውስጧ ሆነው የማይገባ ነገር በመስራት ብዙ ተፈትናለች ነገር ግን ቤተክርስቲያን ሁሌ ሰልፍ ላይ ናት። ቤተ ክርስቲያን ሁል ጊዜ ውጊያ ላይ ናት ቤተ ክርስቲያን ሁል ጊዜ በመናፍቃንም በአሕዛብም መከራ ስትቀበል ኖራለች ወደፊትም መከራ ትቀበላለች ሁል ጊዜ ግን አሸናፊ ናት ቅዱስ ዮሐንስ አፎርቅ ስለ ቅድስት ቤተ ክርስቲያን ውጊያ ሲናገር እንዲህ ነው ያለው ሰውን ብትታገልና ብትዋጋ ታሸንፈዋለ ወይንም ያሸንፈሃል ቤተ ክርስቲያንን ግን ማሸነፍ አይቻልህም ቤተ ክርስቲያን ሁልጊዜ ትዋጋለች ተሸንፋ ግን አታውቅም ዲያብሎስ ቀስቱን ጨረሰ ዝናሩን ፈታ ቤተ ክርስቲያንን ግን አላሸነፋትም ይላል ዛሬም ቤተ ክርስቲያንን የሚዋጉ ይኖራሉ የሚዋጉ ስላሉ አይደንቀንም እንደሚሆን አስቀድሞ ተነግሮናል ነገር ግን ከሚዋጓት ሰዎች ራሳችንንም ቤተ ክርስቲያናችንንም ልንጠብቅ ከሃይማኖት ለዋጮች ህግን ከሚለውጡ አባቶቻችን ያስቀመጡልንን ስርዓት ከሚያፈልሱ ከመናፍቃን ከታድሶ መናፍቃን ቤተ ክርስቲያናችንን ልንጠብቅ ያስፈልገናል አዎ ዝናሩን ጨርሷል ዲያብሎስ ቀስቱን ቀስቷል ነገር ግን ቤተ ክርስቲያንን አልቻላትም ሁልጊዜ የድል ባለቤት ናት ቤተ ክርስቲያን ሁልጊዜ አሸናፊናት ኢየሱስ ክርስቶስ ለቤተ ክርስቲያን የገባላት የማይናወጥ ቃል ኪዳን አለ ምን አይነት ቃል ኪዳን የገባላት በፊልጶስ ቂሳሪያ በማቴዎስ ወንጌል ምራፍ 16 ቁጥር 18 ላይ የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ በዚች አለት ላይ ቤተ ክርስቲያኔን እሰራት አለው አለው ለቅዱስ ጴጥሮስ ቤተ ክርስቲያኔን እሰራት አለው አንተ ባመንከው እምነት አንተ ባስተማርከው ትምህርት ቤተ ክርስቲያን የተባለው ምእመናንን አጸናለሁኝ የጋነብ ደጆችም አይችሏትም ነው ያለው ሃይማኖት ለዋጮች ቢነሱ ከሃዲያን ቢነሱ መናፍቃን ቢነሱ ፅራውያን ቢነሱ ቤተ ክርስቲያንን አይችሏትም አይነኳትም አላለም አይፈትኗትም አላለም ጠላት አይሆኑባትም አላለም ይነሳሉ እነሱ ይጠፋሉ ቤተ ክርስቲያን ግን ትቀጥላለች ለምንድን ነው የምትቀጥለው በነቢያትና በሐዋርያት መሰረት ላይ የታነጸች የማእዘኗ ራስ ድንጋይ ደግሞ ክርስቶስ ኢየሱስ ስለሆነ ለዚህ ነው በዚች አለት ላይ ቤተ ክርስቲያኔን እሰራለሁ አለት የጸና ነው በዚህ የጸና እምነት ቤተ ክርስቲያኔን አጸናት አለሁ ስለዚህ ቤተ ክርስቲያን የጸናች ናት ለዚህ ነው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ ሁለት ቁጥር 2 ላይ በኤፌሶን መልእክቱ ምዕራፍ ሁለት ቁጥር 2 ላይ በነቢያትና በሐዋርያት መሰረት ላይ ታንጻችኋል የማእዘኑ ራስ ዲንጋይ ክርስቶስ ነው አለ በነቢያት ትንቢት በሐዋርያት ስብከት እንዲሁም ደግሞ በክርስቶስ ቤዛነት የጸናች ቤተ ክርስቲያን ስለሆነች በነቢያትና በሐዋርያት መሰረት ላይ ታንጻቸዋል የማእዘኑ ራስ ዲንጋይ ደግሞ ክርስቶስ ኢየሱስ ነው ብሏል ይህንን ለመግለጥ በማቴዎስ ወንጌል ምዕራፍ 17 ከቁጥር አንድ ጀምሮ እንደተጻፈ ቤተ ክርስቲያን በምን አይነት አለት ላይ እንደ ጸናች ኢየሱስ ክርስቶስ በደብረ ታቦር ገልጧል ከደቀ መዛሙርቱ ሶስቱን ይዞ ወደ ረጅም ተራራ ወጣ ይላል የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ወደ ደብረ ታቦር ተራራ ሶስቱን አዋርያት ይዞ ወጣ ቅዱስ ዮሐንስን ቅዱስ ጴጥሮስንና ቅዱስ ያዕቆብን ይዟቸው ወጣ ሙሴን ከብሔረ ሙታን ኤልያስን ከብሔረ ሄያዋን ጠራ በመካከላቸውም ክብሩን ገለጠ ይላል ከነቢያቱ ሁለት ከሐዋርያት ደግሞ ሶስት ወስዶ አምስቱም ነቢያትና ሐዋርያት ባሉበት ክብሩን ገለጠ ይሄ ማለት ቤተክርስቲያን በነቢያት ትንቢት በሐዋርያት ስብቀት በክርስቶስ ሞትና በሱ የምትጠበቅ ቤተክርስቲያን መሆኑን በዚህ በደብረ ታቦር ተራራ ላይ አረጋግጧል ስለዚህ ኢየሱስ ክርስቶስ ቤተክርስቲያንን ስላጸናት በጸናች ቤተክርስቲያን ውስጥ ማዕበል ሊነሳ ይችላል ፈተና ሊነሳ ይችላል ተቃዋሚዎች ሊነሱ ይችላሉ በየዘመናቱ ዘመን የሚወልዳቸው የጥፋት ልጆች ሊነሱ ይችላሉ እነሱ ይጠፋሉ ቤተ ክርስቲያን ግን ትቀጥላለች እኛም ድርሻችንን በዘመናችን የቀደሙት አባቶቻችን በሚቻላቸው ሁሉ ዋጋ ከፍለው ቤተ ክርስቲያንን እንደጠበቁ እኛም በምንችለው መንገድ ሁሉ ዋጋ ከፍለን ቤተ ክርስቲያናችንን ሙሉ ክብሯ ከነስርዓቷ ከነቱ ፊቷ ለሚቀጥለው ትውልድ ለማስረከብ የሃይማኖት ለዋጮችን ክፉ ስራቸውን ልንጸየፍ ህግ መለወጣቸውን ልንጸየፍና ትክክለኛውን ትምህርት ለመጪው ትውልድ እንድናስረክብ ሃይማኖታዊ ግዴታ አለብን ዛሬ የመናፍቃን ነገር ብናነሳ ሃይማኖትን ለመለወጥ ብዙ ነገሮችን እየሸቃቀጡ ብዙ የሐሰት ትምህርቶችን እያነሱ የሚያስተምሩ ናቸው እንግዳ ትምህርት የሚያመጡ ናቸው ቅዱስ ጳውሎስ እንዲህ ነው ያለው ከሰበክንላችሁ ወንጌል የተለየ እኛ ካስተማርናችሁ እኛ ከሰበክንላችሁ ወንጌል የተለየ ማንም ቢሰብካችሁ የተረገመ ይሁን እንግዳ ትምህርት አምጥቶ ማንም ቢያስተምር የተለየ የተረገመ ይሁን የሰማይ መልአክ እንኳን ቢሆን ይላል አንዳንድ ጊዜ የክደት ትምህርት እንሰማና ይህን ያስተማሩት እኮ አባከሌ ናቸው ይሄን ያስተማረው እኮ መምህረ ከሌ ነው ከነሱ የሚበልጥ ማን ነው ብለው የሚከራከሩ ሰዎች አሉ አይደለም አባከሌ አይደለም መምረከሌ ከሰማይ መላእክት እንኳን ወገን ቢሆን እኛ ካስተማር ነው የእውነት ትምህርት መካከል የተለየውን አምጥቶ የሚያስተምር ቢኖር የተወገዘ የተለየ ይውን ይላል ገላትያ ምዕራፍ 1 ቁጥር 9 ላይ የተጻፈ ቃል ነው ስለዚህ እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን ብለው ሐዋርያት እንደተናገሩ እኛም የሐዋርያት ተከታዮች የሐዋርያት ልጆች እስከሆነን ድረስ ሃይማኖት ለዋጮችን ስራቸውን ህግ መለወጣቸውን ሁሉ ልንጸየፍና ቤተ ክርስቲያንንና መንጋውን ልንጠብቅ ያስፈልጋል በሰማነው ቃል እግዚአብሔር ሁላችንንም ይባርከን እግዚአብሔር አምላካችን ሁላችንንም በሃይማኖታችን ያጽናን የእግዚአብሔር ቸርነት የድንግል ማርያም አማላጅነት የመላይቱ ጥበቃ የቅዱሳኑ ጸሎት ከሁላችን ጋር ይሆን አሜን